አባቱ በጣም እንደሚወዳት እስክትመጣ በጣም እንደጓጓ ቢያንስ ብቻ ብዙ ብዙ ነገር ዝም ብሎ የመዳም ቅመሞቼ በጣም ነው የምወዳችሁ አልሐበኩም ያሉ ልዳችሁ ሰዎች ውለዱ ክበዱ በጣም ነው ደስ የሚለው ልጅናሹ ምጥኖርሹ ይባላል I'm going to go to the house. እና ማለት ለከፍላችን የመጣ ነው አንድ ትልቁ ነገር ምንድነው እኔ ብዙ ያለው ማለት ነው እስከ ሞልድ ግዜ የነበረው ምንድርስ አስተሳሰብ ና ትንሽ ከበድ ይላል ከብዷት ነበር ሰው ቀላል ነው ምንም አይደለም ግን ብቻ እንደዛ እየተባላችሁ የውያች ሰዎችን ትወርቻለች ምንድነው እሱ በቃ በጣም አትጓጓ በጣም ያ ነገር በጣም ፈላጊያት ነው አትጓጓ መጓጓ አዎ መጓጓ ስትሮ አይደለም እናምን ያሉ ትልልቆች አሁን ለምሳሌ የጓጓለት ነገር አይደርስም እናምን ብቻ ደሞ ብዙ እንግዲህ ዝሮ ዝሮ ሁሉ ፈጣሪ ነው የሚያውቀው አንድ ነገር ምን ስለጓጓ ስለአልጓጓለ ፈጣሪ ለኔ ሊያዘጋጀው ነገር ሳለ የሚሰጠኝ ከሆነ ይሰጠኛል ለኔ ያልሆነ የማይገባ ነገር ከሆነ ደሞ የራስ ምክንያት አለ ዝሮ ዝሮና ብዙ ጊዜ እኔ ሆዷ አንስማታል ዋስውታ ከምሳሴ መለስን በተለይ ማታ እስክንተኛ ድረስ ትንሽ ይከብዳል ብዙ ጊዜ ትቆጣኛለች አይ ለምንድን መሰራችሁ ነው የምቆጣው ቢስሚስላህ በቃ አላርለ ቀኑ ከኔ ልክ እኔ ነኝ እኮ ያረጋግኩት ምናምን ነገር ግን እሱ ነው እርግዝ የሚመስለው እሱ ነው ያረጋጋት የሚመስለው ቀኔ ቆጥራል በጣም ይሄን ቀን ይሄን ያክል ሆናት ይሄን ያክል ቀን ቀረ ይሄን ቢስሚስላህ በጣም ከባድ ነበር በእውነት ለዚህ ስትገላበጥ ከዛ ስትገላበጥ ማለት ነው ጣፋጫ ብዙ ጊዜ አትገላበጥምና ለምንድን ነው አላውቅም ይሁን ይሄን ጊዜ ግን አለ በጣም ትገላበጥበት ሰዓት ላይና የዛኔ እነግረዋለሁ አላውቅም እንዴት ብሎ ሪአክሽን ደግሞ ምግብ ስትበላ ስትገላበጥ ትገላበጥ አዎ ምሳ ምግብ ከበላ በኋላ ጠብቃታለሁ ወደ ነው አዎ ባይዘይ ይሄን ያክል በጣም ጓጓ ነበር እስከዚህ ድረስና እሷ ግን አትወድልኝም ነበር በጣም ከዛ ደግሞ አባባ ሁሌ ይነግራታል አባባ ይነግራታል አባባ ከዛ በኋላ እኔ ምጥ የያዝኩበት ቀን ቅዳሜ ቀን ነበር በዚህ ግን ከምጥ በፊት ግን ጅል ለጣረዲ ስለሽ ለውጭ ሰው እንደመጃጅ አላርኩኝ ነበር እያወራ አባባ ያልከው ወደ ላይ ስትገለበት ወይ ይያለችኝ እኮ ነው በቃ ማላወራ ነገር የለም ለራሴ እንሰጠው ነገር አለና ብቻ ደስ ይላል ከዛ ደግሞ ብዙ ነገር ግዜ ታረፍ ነበር እንትንትሬ ነበራ አይደለም እዚህ ጋር ሆዴ ላይ ጥግት ነው ነገር ምስጢር ታወራት ነበር እንደሚወራ አላውቅም እስኪ አሁን ንገረኝ አይ ለት ነግራት የነበረው ግን አባቷ በጣም እንደሚወዳት እስክትመጣ በጣም እንደጓጓ ቢያንስ ብቻ ብዙ ብዙ ነገር ዝም ብዬ ያወራት ነው ከዛ ስትገለበት አሁንት ነው ትክክለሻ የኔ ቆንጆ የኔ ናፍቀሽኝ ናፍቀያለሁ እንደምትይኝ ብዙ ነገር ናፍጨብ ቼን በጣም መጃጃልበት ነገር ነበር ግን ደስ ይላል እንደዛ ሆኖ በጣም ደስ ይላል ብቻ እኔ እናትነቴን አላቀ ማለት የነበረው ሰዓት እኔ በጣም ደስ ይለኛል በጣም ስትገላበጥ እና እኔ ራሱ አወራት ነበር ከከፋኛ አወራታለሁ እነግራታለሁ ብቻ ከዛ ደግሞ አይ እናትሽ እኮ ጠንካራ ነኝ እንደዚህ እንደዚህ ነኝ እኮ ምናምን ደግሞ ብቻ ሁሉ ነገር ሶቴም ሁሉ ነገር አወራት ነበር እና እንደምታዳምጠኝ ብቻ ደስ ይለኝ ነበር ከዛ ወለጃዬ ቀን ደረሰ እና ወደ ቤተሰቦች ቤት ሄድኩኝ የዛኔ ደግሞ ምን ተፈጠረ ሞልድበት ቀን ቅዳሜ ቀን ሌሊት ላይ ነበር የወለድኩት አምሳት ተኩል ማለት ቅዳሜ ሌሊት ነበር ያለርኩትና ቅዳሜ ቀን ሙሉ ይደውላል አረ በስመስላስ አዎ ምክንያቱም እንደዚህ ከዛ በፊት አዎ ንገረኝ ምንድን ነው ምክንያቱም እሷ አመድ ላይ ሰው አልነግርህም እናም አለችኝ እኔ ደግሞ የዛ ሰዓት ከጎኗ መሆን ፈለኩኝ እና በቃ ደረጥራለሁ በቃ እቺ ልጅ ካልሆነ ሆስፒታል እናያና እደውላለሁ
አይደለችም ባደውላለሁ እና ይዘኔ ግን ሊሸውዳኛለች ያረክሽም ነበር እኔ ዘኔ ያረኩት በስመስላሴ እንትን ነው በነግረው አንድ የባንክ ስራ በጣም ከባድ ነው ሪስክ ያለው ስራ ነው ከዛ ደግሞ እኔ አይደለም ተያዝኩ ብዬ ነግረው ትንሽ ነገር እንኳን ቢሆን በጣም ነው የሚጨናነቀውና እሱ ነገር አልፈለኩትም እዛ በቤት ተሰብራሉ ሲስተሩ እንዳለ ግሪው እዛ ጋር አስጠንቀቂያ ተሰጥተኛልና እኔም ሲጀመር ፈቃደኛ አይደለሁም እንድነግረው እሱ ግን ሞር በጣም ይፈልግ ነበረ ምክንያቱም ለምደሆን አላውቅም በጣም ይፈልጋል ደግሞ ብዙ ጊዜ አስጠንቅቆኛል እሺ ብያለሁ ቃል ግን አልገባሁም ቃል ከገባሁ ከባድ ስለሆነ ቃል አልገባሁም ግን እሺ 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 ዝም ብዬ እዛ የዛን ቀን ቅዳሜ ቀን እንዳረኩ ብቻ ነገራችሁ ይደውላል በቃ አላደለ የሆነ ምጥ ይዟችሁ ቁርጠት ከዛ የሆነ አምስት ደቂቃ አካባቢ ደግሞ የሆነ ቀዝቀዝ ይላል አደለ ደህና መሆንበት ሰዓት ላይ ደግሞ አወራዋለሁ በስራ ደውዬ ራሴ እንዴ ለምዶ ስልክ ማታለሽ ነው ነይ ጓይል ቢታይ ይሁን ጠርጥሯል ነገር መሰለኝና ብቻ እንደዛ እንደዛ እየተባለ ማታ 5:30 ላይ ወለድኩኝ ምሳዬ 6:00 አካባቢ እየተደወለልህ አዎ 6:00 አካባቢ አዎ እስከዛ ድረስ ምክንያቱም እኔ በጣም ከባድ ስሜት ስለነበርኩ ወንድምም ነበር የዛን ሰዓት ግን አልነገረም አልደወለም አመረ አልነገረም ምስኪና እቺት ደወለችልኝ አው ትጂና ተደወለችላ ናፉ ድረስ አስባችሁ ተርሁድ ውስጥ ይያለ ማወራው ሰው አሁን ለገኝ እየተለቀ አብስም አላርለስ ወልድ በጣም ነው ደስ ያለኝ ደሞ ጤነኛ ልጅ መሆኑ የዛኔ ራሱ ነው የጣውታውናን አልጠየቅኩ ብቻ ይሄ ልጅ ወልጄ እሱ እንካ ማርያምን በቃ አንተ ሪአክሽን ነበር በቃ ጉጉት እየጠበኩ የነበርኩት ምክንያቱም ያ በጣም ለአንተ ትልቅ ነገር ስለነበረ የጓደኞችህ ልጅ ስታይ የጓደኛ ልጅ የዳዊት ልጅ ስታይ በጣም ትጓጓ ነበረ አውቃለሁና ብቻ ግን መጣ እሁድ ቀን መጣ እሁድ ቀን እረፍት ስለሆነ ሌሊት ሙሉ አላቀቀኝታል ግን ኧረ የለማ ዘማ ማረን እግዚአብሔር ባይ ደርሞት ነው አንተ ምን ትናደኝ እንደሆነ ሲንከር ከተነሳው ልብስ አዘጋጁ ምናምን ለነገር ነው ሰከለብኝ ምናምን ወዲ ያገብች ምገዛው ነው አንዴ ጀምጣ ጻፍኩ ምናምን ነው ብቻ አልጋ ጋደም ይራስ ከዛ ሀለ ቢያንስ 6 ሰዓት ይደውሉ እስከ 7 ሰዓት ከምና እንደዛ ታረግ ነበር ከዛ ሀለ ራስ ወደ ጧት አካባቢ እንደሆነ ትንሽ ድክ እንደስኔ ጊዜ የተኛው ከተም ትንሽ ገደ እኔ ለራሱ መውለድ ምትለስ ተናብሪያት መሆን ይፈልፈል ለዛ ነገር በጣም እንደቆጭ ስለምጓጓ በቃ አባታ የታለፈ ብሎኒ እቺ ልጅን አቀፊና ወደ ቤቱን ናግኝም ደስ ይላል ብቻ ስሜቱን ይፈልገው ነበር እና ለዛ ነው በጣም ተናብሪያተኛ ልጅ ማለት ነው ቃል ግን ከተዘዘ ተሻለ አዎ የተዘዘጥኩበት ምክንያት ደግሞ ተመልካቾችም እንደሆነ ታቃላችሁ ምጡ ትንሽ ከብዶይ ነበርና መጨረሻ አካባቢ እግዚአብሔር ይመስገን ያው ከዛም በላይ ምጣቸው ከባድ የሆኑ ሰዎች አሉ በጣም ከበደኝና በጣም ጮህ ነበር ከመሃል በቃ ለማንም ጮክ ብዬ እንግዲህ እሱን መሳደብ የሆነ ነገር ማለት ነው አልችልም የምፈልገ ከባድ ስሜትም ቢሆን ወይኔ ምን አለበት ይሄንን ቢያ ይላል እግዚአብሔር ምን አለበት በቃ አሁን እኮ እሱ ቢፈልገ 12 ልጅ በዚህ በዚህ ግዴ ገና አሁን ማልተስማማነ ለወደፊት እግዚአብሔር ያስማማና ችግር የለም እግዚት ልጅ ከፈጣሪ ዘንድ ፈልገን እኔ በጣም ብዙ ልጆች እንዲኖር ከሚፈልግ ሰዎች አንዱ ነኝ አዎ እና ሚጤን ቢያዩ እኮ በቃ 12 ልጅ የሞለድ ቅዱ ቀንሳ ምናምን ላሉ በርግጥ 12 ላይ ደርሳለሁ ያስም እሱ እግዚአብሔር ፈቃድ ነው አላውቅም አዎ ከፈጣሪ ወተት ግን አዎ ዳብላብል አይሰ ዝሮ ዝሮ ደስ የሚል ፓርት ደሞ ደስ የሚል ታንክ አዎ ስማ ስለ ወጣን ከባድ ነበር የሚገርም እኮ ግን ለሊት ሆስፒታል ውስጥ ነው ማለት ነው ከ6 ሰዓት በኋላ እንግዲህ በዛ ድካም ውስጥ በቴክስት ሳወራህ ነበር አው ለካ ቴክስትም ስናወራ ነበር አዎ አው ቢያንስ ቴክስት ማለት ነው ከዛ ይዘን እንደምንተሰማ ሁላችንም አላሳረገ ነበር ደግሞ ግን በቃ ድካሜን ራሱ ኮልር ከኋላ
دلمی بالو عدلم لجنان شو میتونور شو میباره لکریم سری اینگی تی تمرکز کرد چه انت است که کریم کت ساسات کلر که حالا میتون ودون میترس یه فرق بهتام که بار بیانم مالیت نه کذا انت گیارا سینی تو اوه کاره تام که بند نبرد بهت آماره بهت آماره دست سریالی بده کذا هود کنمت کافی زاست هلاف کذا افتی نه لبسال کذا منم ده ناتو چه من دمیلوت لیچ کام او ولادو بیفت لبسای کذا اندیک تو خون یا کت نه نه این من مال کذا من نبره کذا ایزانی نبره خون من نگری زوی میاد که ویت رو ولی هسپتال سیگار کرده تا که بار نگو بزن او کو عارف نو کو بهت آمی اسکیره اگزایی جانیو جان آره نه یه نسو سرش این کاتلی نوراچی یه هر بدن نگری نور بدن نگرم عالیه که بهت آمی کعب برالی اسفاره نه هول نگر این نو کو ویت اول دارلو منامین لند سکانت اگزایی رام لکتسات اسات پاتوان ناتوچتین ابیت ولد راسو منو میخون بذی سال بناله که میت ولد منیال که بار این دهانه نه الناسوس هولو نگاري ميروت بهمتنيان اللاتو هكا اللارالة اهون عايوتو تشاحشني نوروت يالي دوكتر يالي منا هولو نگار سلوانا تشا الناسو نيني مداقف في بات بزنوكنا فاني نروز رواتو ملقيتا قستو متا نجمي راكزي لجي ساقنيا اوه نو بازي عندان لجي يالهم ساعت لي ميكالي ركالو تشاي تفزوني نا برله کردنی اتگه میگیم نمی‌نالیم اسفاتی لیجی برله لیجی نه برله درشی من لک مشوران دمی می‌ای سواره نه مشوران سی می‌تونی مشوران نوره بس انتی بالا ل مشوریت ل مایت ل موسر نه که بیت فایزالی ای سیدا زنگ را مسیره نی کو لیجی گنا لایک کنی می‌جام برالی من مال را کردم اندیده دیروز تو سمت آمد نگذاری درون دکه. وای نه نه. گفتم. اندیت اندیت دال کراسو آهن راسو آرسو آمپای جای. یه من فرقتا. گناه گفتم دال کوی آنو دیزی نیک. دندار کوی. ترکا که ترکا گناه کرد. مثلا من هم که کوادرات میشه تام تنسل نبر. بزومات سام نم. چند نتیج سرود رو تنش. ایکی رو دندار چه کوی زنی؟ اسبوای. نیگین دیت هر گین دستم فت نیم ماتو منم یک کار نکردم. نکوی گلیش فت آورد تو باش نبره. اینی کسیم کار نکردم. آره که من اندازه نمیشم. آره دادم. من یاب با تو منم نرده. شی. ها. نه وقت دستیم نبر سیمیت زایر نمیاد. بعد وقت نمیم نگر رفت بدم بزن نگر بار گذنی دست دارم. گنت نش. و عرف نام نگرالله. آه بهتره که زدم و بنا کوابی منالله مثل ات برای کیو هستن. سیزش کالریش بالا ولیوزا مادرمنام متهیتنام چند بیت سو و چه بیت سلام ولر کوی که ایت بیت نبر نگاتای سوست وار نه ایچن بذام اینتنو لمن دم ایچن دمو یه مسئله توبه توبه من دارم زر زر فکر نم فکر دم سوست وار نامنو نه که آرک انم نو کجیت می‌دست؟ آه کجیت می‌دست؟ تو به تامی جبر. اوه زالی جیگا نم نم. مادرات چلی؟ تی داله؟ تو به تامی دمو تی داله چه؟ زیگا نه یه ور هراس ملی زمان نیست. اوه حالا نم. زالیم بیکولی بنه می‌چنو دیجی می‌تا. ارس. که دارم به تام دست میلو پارتی دمو ولی نم. یکار ما چهال. زایر استات سوادمو ثورونه کلاگیرش. اینی اونت کرده لیم می‌جام را با باستل آرایتور که ولی سامن تو کی است؟ دوک انوراژو کدش می‌گیری کن سنجوک؟ یه مرین انوراژو آرایشام آب با اندو ویدیو راژو اسایی چالو هندکه یه زنی نبرم ویدیو داره هندکه یه کار کرد نه بدام نبرم میاد دکتر مسلی نبره آه درام که بچون دو بود آب با اندو گنا دم آب با بیل هست آب با دلار انجا فت نالی مسلی هی یه نیتیم. گونه تو نیتیم. نورمال نگی؟ نیست که ماما ساعت تلشام رو دست آورد تا نیاورای گیرش نن. کیستان ماما عادت دنبه منام بلو سو لانی انتن یک علی دو بینی لانه. آنی کن با اونت ماره ایم. کامنیم کرده لیم.
ምክንያቱም يالو لداتو سوتش ولادو كلادو بتاعنا ده سميلا ولادو كلادو انت شوف كان مين على لا على كم زابير انا هون كدبرني طايين جي من ما تشوت سجم فاين من غير نورمال بتاعنا سلا ايفن اني كسرا سملس سمتا مساسات لا يلجي رياكشن فيديو سيرش اسايتشال بونت ما بلاش بقنا فكروالي منا بتاع ደስ ይላል ሁሉ ነገር ወለዱና ይዩትኝ እንግዲህ አስረዘም ነው መሰለኝ ስሜታት ለማንኛው ለነበረን ቆይታ በጣም እናመሰግናለን ቪዲዮውን ሙሉ እንዳያችሁት ባለሙሉ ተስፋ ላይ ለማንኛውም ለምትሰጡን ኮሜንት አስተያየት በጣም ነው እናመሰግናለን ማለት ክሊፕ ማመስገን እንፈልጋለን እንግዲህ እኔ እንዳልኳችሁ ባንክ ነው የምሰራው አዎ የባንክ ስራ ደግሞ ያስ ምሳሳት ላይ ቻን ለሰዓት ረፍቲ ለሰዓት ምሳተ ብትምና ቪዲዮ ኤዲት ለማድረግ ሞክራለሁ ማታ ከ3 ሰዓት ከ2 ሰዓት ከምናም በኋላ 3 ሰዓት ከምናም በኋላ እስከ 5 6 ምን ቅርጽበት ሰዓት ማለ እንግዲህ በዛ ሲቹዌሽን እና አንድ ነገር ምን ሰራ አሁን ታየና አስተኝተን ይሰራለና አ አንድ ነገር ምጣተኛ ካለ ደግሞ እስከ 4 ምን ቆይ እንችላለን በጣም አንደዲ እንቅልፍም ቢሚላ ሰዓት አለ እና ምንድነው እንደዚህ ሆነን እንሰራች ቪዲዮዎች ያያችሁ ለምን ሰጣ ሐሳብስተ በጣም ደስ ይላል ገታችኋል ሰርተን የተለየ ነገር ሐሪፍ ነገር ሰርተን ሳይሆን እናንተ ከጎናችን ስላለን ስላላችሁ በስመ አብ እንዴት ቀናችን እንዴት እንደምታሳምሩት ብታቁ ማለት ነው በእውነት ግን አሪፍ ጊዜ ሲኖርን በጣም ብዙ ደስ የሚል ቪዲዮዎችን ይዘን ለመጣት ሞክረናል አዎ የሞከርነንም ነው እነቴ ነው የሞከርነ ነው ከዛ ደግሞ የመዳም ቀመሞቼ በጣም ነው ወዳችሁ አልሐበኩ በጣም ነው ወዳችሁ የምሬን ነው እንዴት አርጋችሁ ያበረታችሁን እንደሆነ እነት ከቃል በላይ በጣም ነው እናመሰግናው ሰብስክራይብ ሳታረጉ ምታዩ ሶሻል ብዙ አላችሁ ፕሊስ ሰብስክራይብ ለኛ በጣም ትልቅ ጥቅም አለው ዛሬም ቪዲዮ ሙሉ ለማየት ሞክሩ ቪዲዮ ስካያችሁ ድረስ ምንም ስካልተጎዳችሁ ድረስ ሰብስክራይብ ስታረጉት ምንም ይቀንስባችሁ ትልቅ ጥቅም አለው ተባበሩ ሼር አድርጉልኝ እናመሰግናለን ሼር ስለብታረጉልኝ ደግሞ በጣም ነው እናመሰግነው ከልብ ደህና ሁኑ እንመጣ